ባቦልተን ፍስቅዱስም አንደምላካ አሜን ተነዳችሁ ይተባረካችሁ የዮሐንስ ራይ ተማሪዎች ያላችሁበት ሰላም ለእናንተ ይሁን ደምቆያችሁ እግዚአብሔር ረድቶን ዮሐንስ ራይ ምዕራፍ 17ን ዛሬን ጨርሳለን ወደ መጨረሻው ምዕራፍ ነው ይደረስነው ትልቅ አምላክ ብሩክ አምላክ ታጋሽ አምላክ አስተማሪ አጥበኛ አምላክ ነው ያለን በእውነት የሚያከናውነን የሚረዳን እሱ ስሙ የተመሰገነ ይሁን ለቤተሰቦቼ ትምህርቱን አንደኛው ክፍል እንዳይቀራችሁ መጻጉድ ፍዛችሁ ጊዜ ወስዳችሁ ተቀምጣችሁ የፕሌሊስቱ ላይ ስላለ ዮሐንስ ራይ ጥናት የሚል እስታውስ ገብታችሁ በየክፍሉ ተቀምጧል በደንብ መማር ይገባችኋል ብዙ ነገሮች እንደምታገኙበትም ተስፋ አደርጋለሁ እንግዲህ ከመጀመሪያው ጀምሮ እግዚአብሔር ወደ የመድረይቷን ቤተክርስቲያን አሳይቶን ደሞ ወደ ሰማይ ወደ አርያም ሰማይ ብስናናውን ይበጉን መሰውያውን አሳይቶን ከዛ ወደ ዓለም ፍጻሜና ወደ ጥፋት ሰው ወደ አስተኛው ክርስቶስ ዘመን መተን ነው ያለነው እንግዲህ አስተኛው ክርስቶስ ዘመን ማበቂያ እንደሆነ የሚያሳይ ሐሳብ ነው እንዲጨረስን የተማርን ያለነው እዚህ ምዕራፍ በጨረሻ ቀጥሎ ደሞ እግዚአብሔር በዓለም ላይ የሚያመጣው ፍርድ ደሞ እንደገና ተስፋው እንዴት እንደሚከፈትም ጭምርም እናይበት ነው እንግዲህ ዛሬ ቆም ነው ዮሐንስ ራይ 17:15 ላይ ነው ታስታውሱ ቆነ የአርማጌዶን ጦርነት ሰብስቦ ክርስቶስን ለመውጋት መንግስታትን አሰልፎ እንደሚመጣ በጉ እና የበጉ የሆኑትን ቅዱሳን ሁሉ እንደሚወጋ የሰው ልጆችን ቤተ መቅደሶችን እንደሚያጠፉ አግሎቶችን እንደሚዘጉ አሳይቶናል እና ጌታችን ግን የጌቶች ጌታ የነገስታት ንጉስ ስለሆነ ድል እንደነሳቸው ማይተን ነው የቆምነው ሁሉ ድል ነሽ ነው ስሙ ድንቅ መካሪ ሰላም አለቃ ገዢ ነውና ኢየሱስ ክርስቶስ ድል አርጓቸው እንደሆነ አይተን ነው የቆምነው ቁጥር 15 ዮሐንስ 17:15 አለኝም ጋለሞታይቱ የተቀመጠችባቸው ያያቸው ሀዎች ወገኖችና ብዙ ሰዎች አዛብ ቋንቋዎች ናቸው እንግዲህ ጋለሞታ የተባለችው ከላይ እንዳየነ ሁለት ትርጉም አላት አንደኛ የዚህ ዓለም የዚህ አውሮ መንግስት ስርዓት አጠቃላይ ነው ዓለማዊ ስርዓት ጋለሞታይቱ ግን በቃ በጣም በከፍተኛ ሁኔታ የአውሮ መንግስት የምትወክልናት እንዲሁም የአውሮ መንግስት ለአውሮ መንግስት የምታሸረሽር ቤተክርስቲያን የምትመስል ቤተ እምነት የምትመስል ተቋምም ጭምርናት በዛ ሰዓት በክርስቶስ ላይ ከመነሱና ይሄን ከመያስተባብሩ ተቋማት አንዷ ቤተ እምነቶች ናቸው እነዚህ ሁሉ እንግዲህ ጋለሞታ ተብለዋል ጌታ አባል ያላችሁ ሌላ ባል ጋር እንደሚሄዱ ሴቶች ተገልጠዋል እና ጋለሞታዎች የተቀመጠችባቸው ውሃዎች ብዙ ወገኖችና ቋንቋዎች ናቸው ምንድነው ይሄን የሚያሳየን አጠቃላይ የአስተኛው ክርስቶስ ይመጣ የዓለም መንግስትና የዓለም ህዝብ እንደሚከተለው ከብራዚል ከቻይና ከህንድ ከአፍሪካ ከላቲን አሜሪካ ከአውሮፓ የተደባለቀ ህዝብ ነው ከህዝብ ከቋንቋ ከነገድ ነው ልክ ኢየሱስ ክርስቶስ ከቋንቋና ከነገድ ወገንን እንደዋጀ ይሄኛውም በማሳት ከቋንቋና ከነገድ ያስታል ጌታን የመምሰል ድራማ ስለሚሰራ ማለት ነው እና ጋለሞታዊቱ የምትቀመጠው በዚህ በቋንቋ በነገድ በተበደላለቀ ዓለም ውስጥ ነው በቺ የመንግስት ስርዓቱን በዛው ላይ ገነባል ቤተምነቶቹም በዛው ላይ ተገነቡ ናቸው ሁለቱም ግን ለአንዱ ለአስተኛው ክርስቶስ የሚሰሩ ናቸው ያያቸው አስሩ ቀንዶችና አውሬው ጋለሞታይቱን ይጣላሉ ባዷን ላቁቷን ያዘርቋታል ስጋዋን ይበላሉ በእሳት ያቃጥሏታል አስር ቀንዶች በኋላ የሚነሱት እነዚህ አስር መንግስታት የተባሉት ናቸው ልክ በሮምና በግሪክ ፍልስፍናና ያስተዳደር ዘይቤ የሚመጡ ናቸው በጣም ሀያላን ተዋጊዎች ናቸው ታስታውሱ ከሆነ ፍራጦስ ወንዝ እስኪለቅ ድረስ ከፍተኛ ሰራዊት አውሬው ሊወጋ እንደመጣ አይተናል እንግዲህ እነዚህ ነገስታት ተሰልፈው መጥተው ይዘምታሉ በአውሬው መንግስት ላይ የሚጣሉት ጋለሞታይቷ ነው የአውሬውን መንግስት ነው አውሬው መንግስት ያገለገሉ ቤተ እምነቶቹን ሁሉ ያጠፋሉ ያያቸው አስር ቀንዶች አውሬው ጋለሞታይቱን ይጣላሉ ባዷን ላቁቷን ያድርጓታል
ስጋዋን ይበላሉ በሳትም ያቃጥሏታል። እንግዲህ እርስ በርሳቸው እነዚህ ማጋነንት ሰራዊት ናቸው። አውሪዮም ማጋነንት መንፈስ የሚሰራ ነው። እርስ በርሳቸው ይዋጋሉ። ሰይጣን ለጥፋት ሊያርድ ነው የሚመጣው እንጂ ለሌላ ለምንም አይመጣም እንዳለ ጌታ። ሰይጣንን የሚከተሉ ሁሉ በገዛ ስለታቸው ይዋጋሉ። በገዛ ዘንዶቻቸው ይዋጣሉ። በገዛ አጓጓዶቻቸው ይቀበላሉ። አውሪዮን ተከትለው የወጡ ህዝቦች ሁሉ ስጋቸውን እንደገና ይበሏቸዋል። ይሄ ሁሉ ሰራዊት በሰልፍ ይነሳባቸዋል። ከአውሪዮ ከሰይጣን ጋር የተሰለፉትን ሁሉ ለቅሞ ይሄ ጦርነት ይፈጃቸዋል። ለዚህ ነው ስጋቸውን የሚበላ ባዶ ራቁቱን ያደርጋታል፣ በሳት የሚያቃጥሉታል። ስጋዋን አቃጥለው ስጋዋን በልተው ራቁቷን ማለት ሀገሪቷን ዘርፋሉ። ያ ምንድን ነው? ስጋን የመበላት ያክል ጨካኝነትን ጨክን ቁጣ ይዞ እንደሚመጡ እና ከፍተኛ የሆነ እልቂት በምድር ላይ እንደሚፈጸም የሚያልቁት ግን የሐሰተኛው ክርስቶስ ተከታዮች እንደሆኑ ያሳያል። ከእግዚአብሔር ጋር የማይነግድ አያተርፍም። ጌታ እናስተማረ ከእግዚአብሔር ጋር የሚነግድ ያተርፋል። እነዚህ ጠላታቸውን ተከትለው አመፀኛውን ያመፁን ሰው ተከትለው ስለሄዱ በገዛ እጆቻቸው ስራ ይጠመዳሉ። እግዚአብሔር ሐሳቡን እንዲያደርጉ አንድንም ሐሳብ እንዲያደርጉ የእግዚአብሔር ቃል ሲፈጸም ድረስ መንግስታቸውን ለአውሬው እንዲሰጡ በልባቸው አግብቷልና። እንግዲህ እነዚህ ሁሉ በልባቸው ውስጥ የነበረው መንግስታቸውን ሁሉ ለአውሬው መንግስት ለአንዱ ለዚህ ሰው የመንግስት ስራ ሰጥተው ተባብረው ነበር። በመጀመሪያ አስሩ ቀንዶች፣ አሁን ቀን ቀንዶቹ መልሰው አውሬውን ይወጉታል። ይህ እግዚአብሔር ስራ ነው። እግዚአብሔር ሲጣላ ወዳጅህን ጠላት ያደርጋል። እግዚአብሔር ሲጣላ አጠገብህ ያለው ነው አንተ እንዲወጋ ስለታም ሰይፍ ይዞ የሚወጣ። ለምሳሌ ሰናክሬም የተባለው የአሶር ንጉስ በእስራኤል አምላክና በእስራኤል ጭፍራዎች አምላክ ላይ ተሳልቆ ነው ሄደው አይደለ? ከኔ ጃድን ያንተ እግዚአብሔር እናያለን ብሎት ንጉሱ እስቅያስ ጉዳዩን ደብዳቤውን የጻፈለትን የደፈር ደብዳቤ ወደ እግዚአብሔር በቅደስ ወስዶ አንብቦ ከወጣ በኋላ በሌሊት እግዚአብሔር መልአክ መጥቶ ያን ሁሉ የሰናክሬም ሰራዊት ፈጀው። ደንግጦ እሱም አምልጦ ሄደ እና አማልክቶቹ ቤተ እምነት ውስጥ ገብቶ ሊጸልይ ሲል ገዛ ልጆቹ መጥተው ሆዱን በሳንጃው ተገደሉት። እነሱ በእሱ እንዲገሉት ያደረጋቸው የእግዚአብሔር ጠላት በመሆኑ ምክንያት ነው። የእግዚአብሔር ጠላት ስንሆን ሁልጊዜ እግዚአብሔርን ተቃርነን ስንቆም የተከተልነውና ያመንነው ክፉ መንፈስ ነው የሚበላል። አይታችሁ ከሆነ ብዙ በአዳም አምልኮ ውስጥ ያሉ ሰዎች እንደዛ እየሰገዱለት እንደዛ እየገበሩት ቂቤ እየቀቡ በድህነታቸው ያገለገሉት ልጆቻቸውን ልቅም አድርጎ ነው የጨረሰባቸው። ክፉ ስለሆነ ርኅራኄ የለውም። ስለዚህ እግዚአብሔር ሐሳቡ እንዲያደርጉ አንድንም ሐሳብ እንዲያደርጉ የእግዚአብሔር ቃል እስኪፈጸም ድረስ መንግስታቸውን አጥላውያው እንዲሰጡ በልባቸው አግብቷል። እነዚህ ነገስታት እንዲያርገው ነበር። ያያትም ሴት በምድር ነገስታት ላይ የምትነግስ ታላቂቱ ከተማ ናት። ቅድም እንደተባለው ጋለሞታ የተባለችዋ መንግስቱ በመንግስት ራሱ ያለች ከተማ ወይም ደግሞ በአጠቃላይ ስርዓቷን የመንግስቱ ስርዓት ነው። አጠቃላይ ፖለቲካዊ፣ ሃይማኖታዊና ማህበራዊ ጉዳዮችን አጠቃላይ ይዞ ያለው አስተዳደራዊ ሁኔታ የጋለሞታይቱን ማንነት ይገልጣል። እንግዲህ ጋለሞታይቱ በገዛ ተከታዮቿ ነው የምትወጋው። ኤልዛቤል ኤልያስ ጠላት ኤልዛቤል ሲዶናይቷ ኤልዛቤል በእግዚአብሔር ፍርድ እዩ ከፎቅ ላይ እንደወረወራት እነዚህም በገዛ ወታደሮቿ በገዛ ተከታይ መንግስታቷ እቺ መንግስት ወድቃለች። የአውሬው መንግስት ይሻራል። እንግዲህ ይሄ በጣም ድንቅ ነገር ነው። እግዚአብሔርን የሚጣሉ ይደቃሉ ያለችው ያና ቃል ትንቢት ፍጻሜ ነው። እኔ ክርስቶስ ነኝ፣ እኔ ነኝ አዳኝ፣ ብቸኛ አዳኝ፣ የማልሞት ያው ዘላለማዊ ነው ብሎ የሰበከው ሁሉ የዛን ጊዜ መግቢያ ያጣል። ምክንያቱም የጌቶች ጌታ ኢየሱስ ክርስቶስ ነውና ይሸነፋል። ከስልጣኑ በታች ይሆናል። ጠላቶቹን እግሮቹ በታች ካስገዛለት በኋላ ሁሉን ያስገዛለታል የሚለው ቃል ይፈጸማል። ኢየሱስ ክርስቶስ የሚገዛበት የሚነግስበት በእኛ ላይ ንጉሥ ሆኖ የሚኖርበት የዘመን ዋዜማ ላይ እንዳለን ነው የሚያሳየው። እንግዲህ ለዛሬ የዮሐንስ ራእይ ምዕራፍ 17 ይህን ያክል ነው። ጌታችን ከፈቀደ ደግሞ ምዕራፍ 18 ነገር እንማራለን። እግዚአብሔር ቸርነት እናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። በያላችሁበት የምትሰራ የምትባረክ የምታቆም የክርስቶስ ሰላም እናንተ ይሁን። አጥኑት፣ ደጋግማችሁ አጥኑት። የመጽሐፍ ቅዱስ ጥናት ትጋት ይፈልጋል። በቃ ትጋት፣ ትንሽ መትጋት ነው። ደጋግሞ ማንበብ ደጋግሞ መስማት ነው።
ስታጠኑት የገባችሁ ትመጣላችሁ። ማንንም ከዚያ በኋላ እንደልቡ ላርገው ቢላችሁ አትሆኑ። ያቱም ቃሉን ሰምታችሁ ስለምታደርጉት ቤታችሁን ባለፈው ሰራችሁ ሰዎችን ተመስላላችሁ። ጎርፍም ጎረፈ ንፋስም ለፈሰ አትወድቁ። ጸጋው ይደግፋችሁ። ቀሲስ አሸናፊ ጋር ባለቤት ተባረኩ።